ቴሌቪዥን ተመልካቾች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ቀደምትና አንጋፋ የሆኑት የቃሉት ቤተክርስቲያን አባት አገልጋይና በቃሉት ቤተክርስቲያን ደረጃ ከቀደምት ወንጌላውያን መካከል አንዷ በሆኑት በወይዘሮ ቀለማ ኃይሌና በአቶ ሙላቱ ታየቤት ተገኝተናል። መልካም ቆይታ ከዝግጅታችን ጋር። አሁን ወደ ቤት ቀጥታ መራችኋለሁ። ከዛ በኋላ አንድ ቀን ቆይቶ አሁን ቢስት ባኳት አለብኝ ይልኛል። በጣም ሰርፕራይዝ አስደነቀኝ። እንግዲህ ስለትዳር ሲታሰብ ምን አይነት ሰው ማግባት እንዳለብኝ አላውቅም፣ ግን ጌታን ጠይቅ ነበር። አገኘው ሚስት አለ። አገኘው እንዴት አገኘው? አገኘው ወደ አገልግሎት ሙሉ ጊዜን ከመስጠቴ በፊት የመጨረሻው ልጃችን 12 ዓመት እስከሚሆናት ቤት ነበርኩ። እኔ እኮ ክርስቲያን ነኝ አልኳቸው። ክርስቲያን ነኝ ማርክሲዝም ለሊኒዝም አልችልም አልኳቸው። ግልጽ ትራንስፖርት የለም። 2 ሰዓት ሆነ ከዮሴፍ ወረድ ብሎ ማለት ነው። እና በዚህ ሁሉ ዘመን እኛ ከሱ ያየነው ትጋትን ነው። እስከ መጨረሻው ባለው አቅም ሁሉ ማገልገልን ነው። እኔን ነው የምትወደው እስከምንል ድረስ ለሁላችንም ያላቸው ፍቅር አስገራሚ ነበር። በአካባቢ ችግር ቢሆን ሁሉ ጊዜ እየተንኳኳ እንዲዳኛቸው የእሱን ዳኝነት ነው የሚፈልጉትና ነው። የእናትነት ኃላፊነት መቼም አልቅም። በፊት ለአምስታችሁ ነበር፣ ከዛ ስታገቡ ለአስራችሁ ሆነ፣ አሁን ልጆች ስትወልዱ ደግሞ ለ19ኛችሁ። በቃ ያንን እያበራን ተነስቷል እየተባለ እየተዘመረ ከቀብር ደጃፍ ተገ